ሰላም ጤና ይስጥ ቤተሰቦች እንደምን ዛሬ በአዲስ ቪዲዮ ተመልሻለሁ በዛሬ ቪዲዮ ከዚህ በፊት ሰርች ይላችሁ የነበሩ 97 ካሬ ላይ ያረፈን እንግዲህ ጂ ፕላስ 2 ፋውንዴሽኑ ለመስራት ምን ያክል ያስፈልጋል የሚለው ሙሉ ግባቶችን እንዲሁም ዋጋቸው ሰርች ይላችሁ ነበር ከዚህ በፊት ሰርች ይላችሁ በነበረው ቪዲዮ ዛሬ ደግሞ እንግዲህ ሰርፌሳችን በዚህ መልኩ እንግዲህ ተዘጋጅቶ ማለት ነው ያሉ ሁኔታዎችን የኮለኑን እንዲሁም የተለያዩ ነገሮች ከዚህ በኋላ ያሉ ሰሮችን እንግዲህ በዝርዝር የምንመለከት ይሆናል ማለት ነው እስከ ቪዲዮ ፍጻሜ አብራችን ቆዩ ከዚህ በፊት እንግዲህ በነበረው ቪዲዮችን ተመልክተን ነበረ አጠቃላይ ሁኔታዎች ምን ይመስላሉ የሚለን ተመልክተን ነበረ እዚጋ እንደምትመለከቱት አሁን ለኤሊቬሽን ኮለን እንግዲህ ቆሞ ነው የምናገኘው ማለት ነው አጠቃላይ ወደ 10 ኮለን ነው ያ ኮለን እንግዲህ ቤቱ አጠቃላይ 9 ኮለን ሆኖ ነገር ግን እዚህ የምትመለከቷት የ ደረጃ ተብሎ መሀል መhall ተጨመረሽ ኮለን አለች ማለት ነው ሷን አጠቃሉ አጠቃሊ 10 ኮለን ሆኗል ማለት ነው እዚህ ጋር እንደምትመለከቱት እንግዲህ ለጂ ፕላስ 1 ተብሎ ነበረ ዲዛይኑ ይወጣ ነገር ግን ጂ ፕላስ 2 ደግሞ መቀጠል ቢያስፈልግ እንኳን ለዛ መሰረት ቤዝመንቱ በጣም ወሳኝ ስለሆነ ታች ፋውንዴሽን ስራው ማለት ነው እዛ ላይ ማጠናከር የተደረገበት አጠቃላይ የቢሙ የፉቲንግ ኮለን ታች ያለው ማለት ነው ከሰብ ስትራክቸሩ ታች ያለው ኮለን ማለት ነው እሱ አጠቃላይ በባለ 16 ብረት ማሻሻያ የተደረገው ማለት ነው ፓዱም ጨምሮ በሚገባ በሚገባ ያስፈልጋል ያስፈልጋል ያለበት ቦታ ላይ ሙያተኞች እንግዲህ ይህንን እያሰሩ ያሉት ሙያተኞች በአመኑበት መልኩ ማለት ነው እንዲሻሻል ተደርጎ ተሰርቷል ማለት ነው በተለይም ደግሞ ሎድ የሚበዛባቸው አካባቢዎች የተባሉ እዚህ አካባቢ እዚህ ጋር ያለው ኮለን እዚህ ጋር የምናገኘው መሀል ያለው ኮለን እንዲሁም ደግሞ እዚ ሰዎቹ ጋር ያለውና ያሉት እንግዲህ እዚህ ጋር ዋና ዋና የሚባሉት ማለት ነው መሀል ላይ ሎድ ይበዛባቸው የተባሉት ባለ አምስቱ ኮሎኒዎች ማለት ነው እነሱ ላይ ፓናቾም እንግሪ የተሻለ ማሻሻያ ተደርጎበት ማለት ነው እየተሰራ የነበረው በዚህም ጠቅላላ አርክተስ ስንመለከተው እንግዲህ አጠቃላይ 10 ኮሎኒዎችን ያያዘ 97 ካሬ ዲኒያ ማለት ነው ከዚህ በፊት በነበረው ቪዲዮ በዝርዝር ተመልክተናል ሆኖ ግን እዚህ ጋር የምትመለከቱት እንግዲህ ሰብስትራክቸሩ አልቆ ፋውንዴሽኑ ሙሉ ለሙሉ አልቆ ፋውንዴሽኑ እስከነበረው ድረስ መስራት ለምታስቡ ያን ያኙ ቪዲዮ ላይ ቀደም እንዳልኳችሁ አለላችሁ ነገር ግን እዚህ ጋር ለምሳሌ የሚያስፈልጓችሁ ለምሳሌ ብረስ እንደመለከት ከዚህ ጀምሮ ያለው ማለት ነው ከዚህ ያልፈ ኮለኑ ጀምሮ ቢሙንዲዩም ከዚህ በኋላ ላለ ወደ ላይ ማለት ነው በ14 ነው የሚጠቀሙት ባሩ ማለት ነው እዚህ ጋር እንደምትመለከቱት ነምበር ኦፍ ባራችን 6 ነው እዚህ ጋር ለአንድ ኮለን ላይ ስድስት ነው የተጠቀሙት ይህ እንግዲህ ምን ያክል ለአንድ ኮለን ምን ያክል ይፈጃል የሚለው እንደ የኮለኑ ርዝመት ይወስናል እዚህ ጋር የምንመለከተው እንግዲህ ሶስት ሜትር ነው መጠነኛ የሚባል ነው አሪፍ ነው ነገር ግን ከዚህ በላይ ደግሞ ርቀት እርዝመት ያለው ኮለኖች በሚኖርበት ሰዓት ላይ ብረት ተቆራጭነቱ በሚሰሩበት ፌራዎች ማለት ነው ስለሚጨምር የምትጠቀሙት ይጨምራል ነገር ግን እዚህ ጋር ለምሳሌ አንዱ በአራ ሜትር ተቆራጭ ሲደረግ ለምሳሌ እዚህ ጋር አንዱ ብሄር ብረት ማለት ነው ሶስቱን ይይዝልናል ማለት ነው እዚህ ጋር ስድስት ነው ስለዚህ ለአንድ ኮለን ማለት ነው እስከ ሁለት ቤርጋ ጋር ረስ ይጠበቃል ማለት ነው በዚህም አስር ኮለን አለ ሀያ 0 ጋር ማለት ነው እዚህ ጋር በተመሳሳይ ስታፋ ስንመለከት እንግዲህ እንደምንመለከተው ባለ ስምንት ስታፋ ነው የተጠቀም ነው እንደምትመለከቱት ማለት ነው ከአንደኛው ስታፋ እስከ አንደኛው ስታፋ ስቲራፑ ማለት ነው ያለው ጋፕ 20 ሴንቲሜትር ነው በዚህም እያንዳንዱ አንድ ሜትር ሲሆን አጠቃላይ ለዚህ ለ ነው የሚያስፈልገው ነገር ተካፍሎ ማለት ነው እሱም ደግሞ ባለ ስምንቱ በብዛት ይታሰራል ማለት ነው በዝርዝር ስንመለከት ማለት ነው የተጠቀሙ የፌሮ ብረት እንዲሁም ደግሞ ስታፎን ባለ 14 ብረት ነው እንዳልኳችሁ ቀድሜ የተጠቀሙት ማለት ነው ሙሉም በዚህም ለ አስሩ ኮለን ማለት ነው እስከ 20 ብሄር ጋር ድረስ ተጠቅመዋል ስታፋስ ስንመለከት ደግሞ አጠቃላይ ማለት ነው ለእያንዳንዱ ኮለን አንዱ ኮለን ላይ በየ20 ሳንቲሜ ማለት ነው ሙሉ ሶስቱ ሜትር ስታፋ ይደረግበታል ማለት ነው ለኮለኑ ማለት ነው እንዲሁም ደግሞ በተመሳሳይ ደግሞ መጨረሻ ላይም ደግሞ ያው ቢሙም ላይም ደግሞ ማይቀር ነው ሆኖም ግን እዚህ ጋር ለምሳሌ የኛው ቪዲዮ የተዘጋጀው ይሄንን ኮልኖቹን ኤሌቬሽን ኮልኖቹን አቁሞ ደግሞ ማቁም ለሚፈልግ ሰው ደግሞ ያለውን ነገር ሼር እናርጋለን ነው ነው ምን ማለት ነው ለኮለኖቹ አጠቃላይ ማለት ነው ባለ 8 እስከ 12 ቤርጋ ማለት ነው የተጠቀሙት 12 ቤርጋ እያንዳንዱ 12 ሜትር ነው እስከ 144 ሜትር ማለት ነው በዚህም እያንዳንዱ ማለት ነው 12 ሁለት ቤርጋ አጠቃላይ ለ ኮለኖች ሊያስፈልጊ ይችላል ማለት ነው እንዲሁም ደግሞ በተመሳሳይ ደግሞ እነዚህ ኮሎኖችን ደግሞ ለሙምላት ማለት ከዚህ በታች ያለውን ፋውንዴሽን ላይ ያለውን አጠቃላይ 00 እስኪ ደርስ ያለውን ሙሉ መረጃውን ከዚህ በፊት ሰርቼላችሁ በነበረው ቪዲዮ ላይ ታገኙታላችሁ ያን ቪዲዮ ላላያችሁ ሰዎች ታች ዲስክሪፕሽን ላይ ማስቀምጥላችሁናል ማለት ነው ያን ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው በጣም ዝርዝር መረጃ እያንዳንዱን ግብቶች ከያሸዋ የድንጋይ አጠቃላይ እያንዳንዱን ግባ ስራቶች በዝርዝር ያስቀመጥንበት ነው ሆኖም ግን በዚህ ቪዲዮ ጋር እዚህ ጋር ግን ያለበት ላይ እዚህ ጋር እየተሰራ ያሉ ስራዎችን ለመመልከት ነው በዚህ ሲሚንቶ ለምሳሌ ስንመለከት ማለት ነው ለነዚህ ለ ኮለኖች ማለት ነው ስንመለከት አጠቃላይ እስከ 8 ኩንታል ነው ብዙም የሚፈልገው ነገር የለም ያው ኮለን ብቻ ስለሆነ ስምን ኩንታል ድረስ ያው ተጠባቂ ይሆናል ማለት ነው በዚህም እነዚህ እንግዲህ አሁን ወቅቱ ባለው ዋጋ መሰረት ማስላቀላለው ማለት ነው እዚህ ጋር የምንመለከታቸውን ኮሎኖችን ጋር በተገናኘ እንግዲህ ፎርሞር አለ ያው ፎርሞር ታች ፉቲንግ ላይ ተመለከት ነው ለማፈን ማለት ነው የምንጠቀመው ማለት ነው ኮሎኖችን ለማፈን ፎርሞር ካችን እንጠቀማለን እንደምንመለከተው የተጠቀሙት የጣውላ ነው ያው በፓኔሉ አርግታችሁ መጠቀም ትችላላችሁ ሆኖም ግን እያንዳንዱ ሁሉም ኮሎኖች ሳይዛቸው 20 በ የሆነ ነው በዚህ ፎርርክ ደግሞ 25 በ30 መጠቀም ይቻላል ማለት ነው 25 በ30 የሆነ ጣውላ አሊያም ደግሞ 25 በ30 የሆነ የፓኔሎ ኪራዮችንም ሌሎች አማራጮችንም ደግሞ መጠቀም ያስፈልጋል ማለት ነው በዚህም እንግዲህ ምን የተለያዩ ሌሎች ልዩ ልዩ አግሪጌት እንዲሁም ሳንዴ አሸዋ እና ጣጣሮ ደግሞ ደሞ ከዚህ በፊት የተጠቀምናቸው ስለነበሩ እነሱ ላይ ያው ብዙም ፍጆት አሰለሊላቸው ማለት ነው እዚህ አካባቢ ላይ እታች በተረፈው ዛው ላይ ነው የተጠቀሙት ለዛ ነው ያላሳለውላችሁ በቀጣይ ግን ደሞ እስላፍ ላይ ደግሞ በጣም በስፋት ደሞ ብዙ ማቴሪያሎችን ስለሚጠቀማት ነው ፍላጎት ስለሚኖሩ ማለት ነው ስራው እዛ ጋር ደግሞ ያሉ ነገሮችን ደግሞ በተከታይ ቪዲዮ ላይ ደግሞ ሼር ማድረጋችሁ ይሆናል ማለት ነው በተረፈ በዚህ ቻናል ላይ የተለያዩ ዝርዝር መረጃዎችን የምታገኙበት መሰል ስራዎች የምታገኙበት ቻናል ነው ሰብስክራይብ በማድረግ በተሰሞናችሁን አትርሱ ይህ ቪዲዮ ከተመቻችሁ ላይክ ሀሳብ ሴታችሁን ደግሞ እንዲስተካከል ወይም ደግሞ እንዲሰራላችሁ የምፈልጉት ነገር ታች ኮሜንት ላይ አስቀምጡልኝ በተረፈ በቀጣይ በሌሊት ስሮች መመለስ ይሆናል እስከዛው ደና